يا بيرو يا سفر يا باك سفر. እናንተ ተከራያችሁ ፎቅ ቤት ቆኖ እሱ የፍየል ሰፈር አይደል? ፍየል ቤት ምን አለ ልክነ? ግን የፍየል ሰፈር አትበል ሰፈራችንን ጽድት ያለ እሷ ነች። ይኸውልሽ ስሚ ስነ ስርዓት ያዥ ይኸውልሽ ሰሚት ነው የሚባለው ሰፈራችን እሺ? ማያለች ልታስፈራራኝ ነው። ተቀሳ ምና መሳም አያስፈራ። ተቀሳችን ነው እንደዚህ ብላ እንደዚህ ልጅ እንት ፋራ ልታረገ ማለት ነው። እኔ እኮ ጭም ለጋሽ ማሙዳ ጎመን ከቀ የበላው አራድየ ነኝ። አብሲት ለጎመን ከቀ የበላው አራዳ ልጅ ነው። አዎ